በጌታ ውስጥ ያለችው ታከማት በሰማይ ለተፋቀኝ እኔ በመድረክ ላይ ተጣጣውና ተቆርጣው ለጋይ በይው ይገዛማ። ፊሉሜና በተጨማሪም አርትስ 168 ሳምንቱን መዳረሻ ካደረገባቸው ስፍራዎች መካከል በርካታ ታዋቂ ግለሰቦችና የኪነ ጥበብ ባለሙያዎች እንዲሁም የተለያዩ እንግዶች በተገኙበት በብሔራዊ ቲያትር በደመቀ ስነ ስርዓት በክብር የተመረቀው ፊሉሜና ማርቱራኖ የተሰኘውን ተውኔት ለመታደም ነበር። አዲስ ጊዜ ተውኔት በጣሊያን ባህል ማዕከልና በቀንዲል ቤተ ተውኔት የጋራ ጥምረት የተሰራ እንደሆነና በኤድዋርድ ዴ ፊሊፖ ተጽፎ ባያልነ ሙላቱ የተዋበ ትርጉም የቀረበና በዘሪውን ብርሃኑ ውብ አዘገጃጀት ተስማምቶ ለመድረክ የበቃ ሲሆን ይበንዲ እንዳለ በዚህ የተውኔት ስራ ላይ በርካታ ባለሙያዎች የተሳተፉበት ከመሆኑ በተጨማሪ በትወናው በኩል ታዋቂና አዳዲስ የትወና ባለሙያዎች አካቱ ለይታ በቅቷል። ውስጥ አጭን ካፈረን ጭስ ማስወጣት ይችላል።